የኩታገት ጠምርሻ የተሻለ ምርት ለማግኘት እንዳስቻላቸው የሰሜን ጎንደር ዞን አርሶ አደሮች ተናገሩ። አርሶ አደሮቹ በዘንድሮ ዓመትም የጥራጥሬ እህሎችን በኩታገት ጠምና በመስመር እየዘሩ መሆናቸውን ገልጸዋል። በዘንድሮ ዓመት በዞኑ 156000 ሄክታር መሬት በዘር የሚሸፈን ሲሆን ከዚህ ውስጥ 33000 ሄክታሩ በኩታገት ጠምርሻ የሚዘራ መሆኑንም የሰሜን ጎንደር ዞን ግብርና መምሪያ አስታውቋል። አድኖ ማርቆስ ዝርዝሩን አድርሶናል። የአርሶ አደሩን ምርትና ምርታማነት ለማሳደግ ተግባር ላይ ከሚውሉ የአስተራረስ ዘዴዎች መካከል የሚጠቀሰው ኩታገጠም እርሻና የሰብል ልማት በሰሜን ጎንደር ዞን ተግባራዊ እየተደረገ ይገኛል። በዞኑ ደባርቅና ዳባት ወረዳ የቢራ ገብስና ስንዴን በኩታገጠም የመዝራት ስራ ተከናውኗል። ከዚህ ቀደም በዞኑ ባቄላ፣ የቢራ ገብስ፣ ስንዴና መሰል ሰብሎችን በኩታገጠም ዘርተው የተሻለ ምርት ማግኘታቸውን በደባርቅና ዳባት ወረዳ ያነጋገርናቸው አርሶ አደሮች ተናግረዋል። እኛ ምና በዚህ ክላስተር ላይ በጣም የተጠቀምንበት ያው ጥሬን ዘርተን በጣም ውጤታማ ሆነን አግኝተን ለውጥ አሳይቷል። ከትንሽ መሬት ብዙ ምርት አግኝተናል። ለበሬም ለላምም በቅተናል። እኔ አሁን ይህም በሬ በዛ በአምና ወቅት ነው የገዛሁት። ምርታማ ነበረ። ገብሱ እንደፈለገ ነው የተዛቀ። 14 16 ኩንታል ነው አውጥተን ያስረከብነ። በጎንደር ዳሽን ግራፍ አፍሪካ ይኸው በወቅ ነው የሁለገብ በህብረት ስራ ማህበር አማካኝነት አስረክበን ያው ውጤታማ ሊሆን ነው። አርሶ አደሮቹ የአፈር ማዳበሪያ ጥረት ቢኖርባቸውም የተገኘውን ማዳበሪያ በመጠቀምና የኩታገጠም እርሻን ጥቅም በመገንዘብ በዘንድሮ ዓመት የቢራ ገብስና ስንዴን በኩታገጠም እየዘሩ መሆናቸውን ተናግረዋል። የኩታገጠም እርሻ ዘዴን አጠናክረው እንደሚያስቀጥሉ አመላክተዋል። ያም ጥቅም አምና ጥቅም በማግኘት እኔ ከማንም በለስ ለመሆኑም የወዛታሽም ክላስተር ባቄላም ደግሞ ዘንድሮም ደግሞ ገብቻለሁ እኔ እና ጥቅሙ ከማንም በላይ ነው። ዘንድሮ የመጣው ቢራ ገብስ ያው ግብርኖቹ ሲያስተምሩን በጣም ድንብል ገብስ ነው፣ ታዋቂ ገብስ ነው አይዟች ብሎናል። እኛም ደግሞ እነሱን አምነን እግዚአብሔርን ማምነን ይኸው እየዘራን እንገኛለን። ከሌላው ምርት ትንሽ የተሻለ ስለሆነ ያው ገብስ በመስመር ስለሚዘራም የተሻለም ስለሆነ አሁንም ደግሞ ያው ሁለተኛ ዓመት እየደገምነ ነው። የደባርቅ ወረዳ ግብርና ጽህፈት ቤት ኃላፊ አቶ አድምጠው ባቡ ወረዳው ከባለፈው ዓመት ጀምሮ በኩታገጠም እርሻ የተሻለ ተሞክሮ እንዳገኘ አስታውሰዋል። በዘንድሮ ዓመትም በወረዳው 5640 ሄክታር መሬት በኩታገጠም እርሻ በቢራ ገብስ፣ በበቆሎ፣ ስንዴ፣ ጤፍና ባቄላ ዘር በመሸፈን ከ160000 በላይ ኩንታል ምርት ለመሰብሰብ ማቀዳቸውን ተናግረዋል። በአጠቃላይ ደባርቅ ወረዳ ወደ 18930 ሄክታር የሚታረስ መሬት አለን። 6270 ሄክታር ነው እንግዲህ በኮሞዲቲ ደረጃ ክላስተር መሰረት አድርገን እናለማለን ብለን አቅደን የነበረ ከእቅዳችንም አንጻር 5640ውን ለይተናል። ከለየን በኋላም እንግዲህ ወደ 163000 ኩንታል አካባቢ እናገኛለን ብለን ነው በትኩረት የያዝነው እና ምናልባት ከለየነው 5640 ሄክታር ውስጥ ወደ 2892 ሄክታር የሚሆነው በዘር የተሸፈነበት ሁኔታ አለ። ከዚህ ውስጥ ደግሞ 551 የሚሆነው ሙሉ ፓኬጁን የተጠቀመ መስመርን፣ ማዳበሪያን እና ምርጥ ዘርን መሰረት አድርገን የዘራን መሆኑን ነው ማስቀመጥ ፈልገው። በተያዘው የምርት ዘመን በሰሜን ጎንደር ዞን በዘር ከሚሸፈነው 156000 ሄክታር በላይ ማሳም 33000 ሄክታር የሚሆነው በኩታገጠም እርሻ በዘር እንደሚሸፈን የተናገሩት የዞኑ ግብርና መምሪያ ኃላፊ አቶ ጌታቸው አዳነ ናቸው። ስንዴና የቢራ ገብስ ላይ በትኩረት እየሰሩ ስለመሆናቸውም ተናግረዋል። ወደ 33000 ሄክታር የሚሆነውን የኮሞዲቲ ብር የሚባሉትን ሰብሎች በዋናነት ትኩረት ሰጠን እየሰራን ነው። ኮሚዲቲ ሰብሉ ከምንላቸው ደግሞ በዋናነት መርጠን አምስት ናቸው። ሁለቱ በሰፊው እየሰራንባቸው ያለው ቢራ ገብስና ስንዴ ናቸው። ስንዴን በተመለከተ በአምስት ወረዳዎች ወደ 18950 ሄክታር የሚሆን መሬት በኮሚዲቲ ለማልማት እየሰራ ነው። ቢራ ገብስ ላይ ወደ 1876 ሄክታር ነው በዚህ አመት ማልማት አለብን ብለን እየሰራ ነው ያለ ነው። በተመሳሳይ ቢራ ገብስም አምስቱ ወረዳ ናቸው፣ በየዳ፣ ጃነሞራ፣ ደባርቅ ከተማና ደባርቅ ወረዳ እና ዳባት። በሰፊው እየሰራንበት ያለው ግን ደባርቅ ወረዳ ላይ ነው። የባለፈው አመት የኩታገጠም እርሻ ለዚህ አመት ተሞክሮ መሆኑን ያነሱት ኃላፊው አርሶ አደሩ ለኩታገጠም እርሻ የተሻለ ግንዛቤ ይዞ ተግባሩን በትኩረት እየሰራበት እንደሚገኝ አብራርተዋል። የተወሰኑ የመገፋፋት እንትኖች ነበሩ፣ አይጠቅመንም፣ አድካሚ ነው የሚል ነገር። ግን የባለፈውን አመት ምርት ያዩ አርሶ አደሮች በዚህ አመት እንዳያችሁት እናንተን በተግባር ያለምንም ድጋፍ ቤተሰባቸውን ይዘው ወጥተው ነው እየሰሩ ያሉት። ያ ደግሞ ቁርጠኝነት ያሳያል። በምርት ዘመኑ በኩታገጠም ከተሸፈኑት ሰብሎች ከስንዴ ከ373000 በላይ ኩንታል፣ ከቢራ ገብስ ደግሞ ከ31600 በላይ ኩንታል ምርት ለመሰብሰብ እቅድ መያዛቸውን መምሪያ ኃላፊው አቶ ጌታቸው አመላክተዋል።